ሰላም ሰላም ውድ የቻናላችን ተከታታዮች፣ ሰላም ሰላም ብለናል። እንደምናችሁ አለን አለን። ዛሬም እንግዲህ በአዲስ መረጃ መተንላችኋል። እስቲ ለቻናላችን አዲስ ሲሆናችሁ ቻናላችን ሰብስክራይብ በማድረግ ወሳኝ ወሳኝ መረጃ እንዲሁም የሚሸጡ ኮንዶሚኒዮችን ቀን በቀን ስለምናቀርብ እንዲደርሱ ሰብስክራይብ ያርጉ። እንዲሁም አጠቃላይ ሁላችሁም ይህንን ቪዲዮ ላይክ አርጉ፣ ለሚመለከተውም ሰው እንዲደርስ ሼር አርጉ። ጥያቄም ካላችሁ ኮሜንት ላይ እንድጽፉልኝ እያልኩኝ በተለይ ደግሞ እስቲ ከሀገር ውጭ ለምትኖሩ ቪዲዮችን ለምታዩ ሰዎች እስቲ ቻናላችንን ሜምበርሺፕ ጆይን በማድረግ ልዩ ልዩ ለብቻችሁ ወይንም ቅድሚያ መረጃ እና የሚሸጡ ቤቶችን እናቀርባለን። እንዲሁም በስታር በመለገስ ድጋፍ እንድታደርጉልን እየጠየቅን የዛሬ መረጃችንን እንጀምራለን። እንደምትመለከቱት ነው ማስታወቂያ ይላል። ይሄ ማስታወቂያ የተለጠፈው መስከረም 9/2017 ሲሆን ያገኝላችሁም ከአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ህንፃ ላይ ነው። እንግዲህ እዛ ተለጥፎ ነው አግኝተን መረጃውን ያቀረብንላችሁ። በዚህ መሰረት እስቲ ሙሉን እያነበባችሁት እንደሆነ ተስፋ አለን። እኛም እስቲ እናቀርብላችሁ፣ አብረን እንሄድ። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ በ20/80 እና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30 በጋራ ህንፃ መኖሪያ ቤት ህብረት ስራ ማህበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ በመመሪያ ቁጥር 1/2013 መሰረት ተፈላጊዎችን መመዝገባችን ይታወቃል። በዚሁ መሰረት ቀደም ሲል ተመዝገባችሁ ለተጠባባቂነት እጣ በወጣላችሁ ቅደም ተከተል መሰረት ስማችሁ በዚህ ማስታወቂያ ላይ የወጣ ሲሆን ተመዝጋቢዎች ከመስከረም 10/2017 እስከ መስከረም 17/2017 ዓ.ም ከዚህ በታች የተዘረዘሩትን ቅድመ ሁኔታዎች በማሟላት ባሉት 7 የተከታታይ የስራ ቀናት ውስጥ ብቻ በቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤት ህብረት ስራ ማህበራት ዳይሬክቶሬት ዘውትር በስራ ሰዓት 6ኛ ፎቅ በመቅረብ ሪፖርት እንድታደርጉ እናሳስባለን። ተመዝጋቢዎች ከዚህ በታች በተዘረዘሩት መረጃዎች ለምዝገባ በሚመጡበት ጊዜ አሟልተው እንዲመጡ እናሳስባለን ይላል። ማሳሰቢያ፣ አንደኛ የቅጽ 01 ከቢሮ በመውሰድ በወረዳ አስሞልቶ ማምጣት ያስፈልጋል ይላል። ሁለተኛ የጋብቻ ሁኔታ ማስረጃ፣ ያገባ ከሆነ የጋብቻ ማስረጃ እና የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ የነዋሪነት ይቅርታ፣ ያላገባ ከሆነ 6 ወር ያልሞላው ያላገባ ማስረጃ ኦሪጂናልና ኮፒ ማቅረብ። ሶስተኛ የታደሰ የነዋሪነት መታወቂያ፣ ዲያስፖራ ከሆነ ፓስፖርት ኦሪጂናልና ኮፒ መቅረብ አለበት። አራተኛ የ20/80 ተመዝጋቢ ከሆነ የምዝገባ ካርድና ፕሪንት አውት ኦሪጂናልና ኮፒ፣ የ40/60 ተመዝጋቢ ከሆነ ከኢትዮጵያ ንግድ ባንክ ቤት ተመዝጋቢ መሆኑን የሚገልጽ ምዝገባ ማስረጃ ማቅረብ ይላል። ለዚህ ሳምፕል ከቢሮ መውሰድ ይገባል ይላል። አምስተኛ የባንክ ደብተር ፎቶ ባለበትና የመጨረሻ ገቢ በተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናልና ኮፒ። ስድስተኛ ተወካይ ከሆኑ የውክልናውን ዋና እና ኮፒውን ይዛችሁ እንድቀርቡ የአዲስ አበባ ከተማ አስተዳደር ቢሮ የቤቶች ልማትና አስተዳደር ቢሮ ነው ይህን ጥያቄ ያቀረበላችሁ። እንዳያችሁት ነው እንግዲህ ስም ዝርዝራችሁ በአጠቃላይ በድረገጽ እዚህ ላይ ማግኘት ትችላላችሁ። ዩቲዩብ ላይ እያንዳንዱ መረጃ አቅርበናል። እንዲሁም ከድረገጽ ኮንዶ አዲስ ዶት ኮም በምታዩት ድረገጽ ላይ ሙሉ መረጃው ማግኘት ትችላላችሁ እና ስማችሁ ከተዘረዘረ በዚህ ዝርዝር ውስጥ ካገኛችሁት እንደ ማሳሰቢያ የተገለጹት መረጃዎች እንደምታዩቸው እኚህ መረጃዎች በተመለከተ እንግዲህ ማየት ማወቅ ከፈለጋችሁ አንደኛ ላይ የተጠቀሰው ቅጽ አንድ የሚባለው ቅጽ ከቢሮ ነው የምትወስዱት። ከዛው ከተጠቀሰው ቢሮ ወስዳችሁ ትሞሉትና ወረዳ በመውሰድ የወረዳ ሰዎችንም አብራችሁ በመሙላት ነው ወደ እዚህኛው ቢሮ መመለስ ያለባችሁ። ቅጽ አንድ ላይ በተለይ ብዙ ሰው ግራ ይገባል። ይህንን ቅጽ አንድ የምታገኙት ያው እንዳልኳችሁ ነው፣ ከዚሁ ቢሮ ነው። በሌላ በኩል የጋብቻ ሁኔታ እንዳያችሁት ነው። ይሄ መቼም ብዙ ቦታ የምትጠየቁ ስለሆነ ግልጽ ነው። በሌላ በሶስተኛ ነው የተጠቀሰው። የታደሰ መኖሪያ መታወቂያም እንደዛው እና አራተኛ ላይ ያለውን ብናይ አራተኛ ላይ ያለው በሁለት ነው የሚከፈለው። እዚህ ፕሮግራም ላይ ያላችሁ እንደምታውቁት 20/80 እና 40/60 ናቸው። 20/80 ከመሆናችሁ
ተመዝጋቢ ከሆነ ያው የምዝገባ ካርድና ፕሪንት አውት ነው የሚያስፈልገው። ይህም ከቀደም የተሰጣችሁ ስትመዘገቡ የተሰጣችሁን የምዝገባ ካርድ ነው እና ፕሪንት አውት የተደረገ የተሰጣችሁ እጃችሁ ላይ ያለ መረጃ ነው ኦሪጂናልና ኮፒ ይዛችሁ የምትቀርቡት። 40/60 ደግሞ ከሆነ ንግድ ባንክ እስከዛሬ ስትቆጥቡበት የነበረውን ለምሳሌ ቡክ ሊሆን ይችላል እሱን በዋነኝነት መያዝ ይኖርባችሁ ይሆናል። ነገር ግን ደግሞ እዛው ቢሮ ስትሄዱ ቅጽ አንድን ስትወስዱ ሌላ ሳምፕል ደብዳቤ ንግድ ባንክ ለእናንተ ሊጽፍላችሁ የሚገባ ደብዳቤ ሳምፕል ከቢሮ መውሰድ አለባችሁ። ያንን ሳምፕል ደብዳቤ ይዛችሁ የንግድ ባንክ ቅርንጫፍ ያላችሁ እናንተ የምትቆጥሩበት ቅርንጫፍ በመሄድ በዛ ሳምፕል መሰረት ደብዳቤ የቤት ተመዝጋቢ መሆናችሁን የሚገልጽ ደብዳቤ አዘጋጅቶ ይሰጣችኋል። ይህንንም ለመስራት ባንኩም ዝግጁ ሆኖ ስላለ በፍጥነት በዚህ ቀናቶች ውስጥ ቀርባችሁ እንድታሟሉ በተለይ ደግሞ ተወካይ ከሆናችሁ ውክልናውን በአፋጣኝ ኦሪጅናልና ኮፒ ማቅረብ አለባችሁ። እንዳልኳችሁ አምስተኛ ላይ የተጠቀሰው ደግሞ የባንክ ደብተሩን በተመለከተ ነው። አንደኛ ፎቶ ባለበት በመጀመሪያው ነው ኮፒ የምታደርጉት፣ ፎቶውን በሚያሳይ መልኩ ነው። ሌላው ደግሞ መጨረሻ ላይ ገቢ የተደረገበት ባላንሱን የሚያሳየው ቀሪውን የሚያሳየውን እሱን እንዳለ ቡኩን መጀመሪያና ኮፒ አድርጋችሁ ነው የምትቀርቡት ወደ ቤቶች ልማት ማለት ነው። እነዚህም በማሟላት እያንዳንዳችሁ እስከ መስከረም 17 ማስታወቂያውን እንደምታዩት በዚህ መሰረት እስከ መስከረም 17 መቅረብ አለባችሁ። እናም የተመዝጋቢዎችን ዝርዝር በተመለከተ ቀጥለን እናቀርባለን። በድጋሚም እንደነገርኳችሁ ከድረገጽ ከምታዩት ድረገጽ ላይ ማግኘት ትችላላችሁ። እስቲ በመቀጠል የስም ዝርዝሩን እንመልከት። ስም ዝርዝሩ የቀረበላችሁ እንግዲህ እንደምታዩት ነው። ከአንድ ጀምሮ እስከ 500 ሰዎች አካባቢ ናችሁ እና እያንዳንዱ ተራ ቁጥር፣ ስም ዝርዝር፣ የሂሳብ ቁጥራችሁ እና የህንፃ ከፍታው እንዲሁም የመኝታ ቤቱ አይነት ተጠቅሷል። ለምሳሌ ማየት እንደምችሉት ተራ ቁጥር አንድ ላይ ኤልሮኢ ጌታሁን ጌታነህ አበበ ሂሳብ ቁጥር ተጠቅሷል። በጂ ፕላስ 9 ባለ 3 መኝታ። ሁለተኛ ጌታነህ ከበደ ከተማ ሂሳብ ቁጥር ተጠቅሷል። ጂ ፕላስ 9 ባለ 3 መኝታ ቀርቦላችኋል። እንዲሁም ሌሎቻችሁም ቀጥሉ። ሰይድ መሐመድ እስማኤል፣ ደብሪቱ ተገኝ አዲሱ፣ ፍጹም ብርሃን ተካውን ለሰንበት እያለ እስከ መጨረሻው ድረስ ይህንን መረጃ ቪዲዮ በዚሁ መከታተል ትችላላችሁ። እንዲሁም ቀደም ብዬ እንደነገርኳችሁ ከምታዩት ኮንዶ አዲስ ዶት ኮም በምታዩት ሊንክ በመግባት ሙሉ መረጃውን በማየት በቀላሉ ስማችሁ ማውጣት ትችላላችሁ እያለን እስቲ እንቀጥላለን። ስማችሁን ከዚህ ላይ በማግኘት የተመደበላችሁን ቤትንም አይታችሁ አካውንታችሁንም አረጋግጣችሁ በአጠቃላይ የተጠየቀውን የቤቶችን ቤቶች የጠየቀውን የመስፈርቶች ዝርዝር እያንዳንዱን በማሟላት በተጠቀሱት ቀናት ውስጥ ለማስፈጸም እንዲረዳችሁ ከሚቀጥለው ሰኞ ወይም ከነገ ጀምሮ በትኩረት ቅድሚያ ሰጥታችሁ ይህንን ጉዳይ እንድታሳኩ እንዳያመልጣችሁ። ምክንያቱም አሁን በተጠባባቂነት ተመዝግባችሁ ነው ያላችሁት። እናም ይህንን በተጠቀሰው ቀን ማትመጡ ከሆነ ምናልባት አንድ እድል ሊሰጧችሁ ይችላል እና ነገር ግን ሊያመልጣችሁም ይችላል። ስለዚህ ስማችሁን በጥንቃቄ እስከ መጨረሻው ቪዲዮ በማየት ተከታተሉ። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ አድርጉ። እንዲሁም ደግሞ ሁላችሁም እስቲችን ቪዲዮ ላይክ አድርጉ፣ ለሁሉም ሰው እንዲደርስ ሼርም አድርጉ። በተለይ ለሚመለከታቸው ለዘመድ አዝማድ እንዲደርስ እንዳያልፋቸው አርጉ እያለን ከእንደገናም ከሀገር ውጭ ላላችሁ ሰዎች እስቲ ቻናላችን ጆይን በማድረግ የሚሸጡ ቤቶችን በተለይ በቅድሚያ በልዩነት ለእናንተ እናቀርባለን። እንዲሁም ደግሞ መረጃ ሲደርስ በቅድሚያ ለማግኘት እንድትችሉ ያስችላችኋል። ሁላችሁም በእርግጥ ሜምበርሺፕ መሆን ይቻላል። ጆይን አርጉ። ሊንኩን ከዲስክሪፕሽን ላይ ማግኘት ትችላላችሁ። በመቀጠል ስማችሁን ተመልከቱ። ራሄል ማን አስበው ገብረ እግዚአብሔር ይላል። ሙሉ ሙሩጽ ወልደ ማርያም፣ አበበ በላይ ግዛቸው፣ ኢልሃም አብዱልዋህድ፣ ማህደር ኃይሉ እያለ ይቀጥላል። እስቲ እስከ መጨረሻው ተመልከቱ።